የተከበራችሁ ተመልካቾቻችን በተለያዩ ጤና ጉዳዮች ላይ ትኩረቱን የሚያደርገው በጤና ሚኒስቴር የተዘጋጀው ለእናንተ የሚቀርበው ሳምንታዊ የጤናችን የቴሌቪዥን ፕሮግራም ተጀምሯል። ከመላው የዝግጅት ክፍል ጋር ሌኒ መሰለ ፕሮግራሙን እየመራው ቆይታ አደርጋለሁ። አብራችሁን እንድትቆዩ ጋበዝኩኝ። ወደ መጀመሪያ መሰናዳችን ስናልፍ በሳምንቱ የተከናወኑ አባይ ዜናዎችን ወደምንዳስስበት ዝግጅት እናልፋለን። ህይወት ጤና ሚኒስቴር በደቡብ ኦሞ ዞን ዳሰነች ወረዳ በጎርፍ ምክንያት ከቤት ንብረታቸው ለተፈናቀሉ የማህበረሰብ ክፍሎች የመዳኒትና የተለያዩ የህክምና መገልገያ መሳሪያዎች ድጋፍ አደረገ። የኢትዮጵያ ህብረተሰብ ጤና ኢንስቲትዩት ዋና ዳይሬክተር ዶክተር መሳይ ኃይሉ በሀገራችን በተለያዩ አካባቢዎች በተፈጥሮና በሰው ሰራሽ ምክንያቶች ድንገተኛ የጤና አደጋዎች መከሰታቸውን ገልጸው ጤና ሚኒስቴር ከኢትዮጵያ ህብረተሰብ ጤና ኢንስቲትዩትና ከሌሎች ባለድርሻ አካላት ጋር በመቀናጀት ለድንገተኛ የጤና አደጋ ክስተቶች አስፈላጊውን ምላሽ በመስጠት በህብረተሰቡ ላይ ሊደርስ የነበረውን አደጋ መቀነስ መቻሉን ተናግረዋል። የደቡብ ኢትዮጵያ ክልል ጤና ቢሮ ኃላፊ አቶ እንዳሻው ሽብሩ በበኩላቸው ከቤት ንብረታቸው የተፈናቀሉ የማህበረሰብ ክፍሎችን በዘላቂነት ለማቋቋም በክልሉ ግብረ ኃይል ተቋቁሞ በቅድ እየተሰራ መሆኑን አንስተው ለተደረገው ድጋፍ ጤና ሚኒስቴርና ድጋፍ ያደረጉ አካላትን አመስግነዋል። በትግራይ ብሔራዊ ክልላዊ መንግስት ማይጨው ከተማ ለሚገነባ የሪጅናል ሪፈረንስ ላብራቶሪ የመሰረት ድንጋይ ተቀመጠ። የመሰረት ድንጋዩን ያስቀመጡት የትግራይ ብሔራዊ ክልላዊ መንግስት ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳ የሪጅናል ላብራቶሪ መገንባት ለህብረተሰቡ የሚሰጠውን የጤና አገልግሎት ከመደገፍ አንጻር ትልቅ አስተዋጽኦ እንደሚኖረው ጠቅሰው የክልሉ መንግስት ፕሮጀክቱ ደረጃውን በጠበቀ መልኩ በወቅቱ እንዲጠናቀቅ አስፈላጊውን ክትትልና ድጋፍ እንደሚያደርግ አስታውቀዋል። የጤና ሚኒስትር ዴታ ዶክተር አየለ ተሾመ በበኩላቸው የሚገነባው ክልላዊ ላብራቶሪ ማዕከል የሚሰጠውን የጤና አገልግሎት ከመደገፍ ባሻገር የሚከሰቱ ድንገተኛ የጤና ወረርሽኞችን ደረጃውን ጠብቆ መመርመርና መለየት የሚያስችል መሆኑን ተናግረዋል። የላብራቶሪ ማዕከሉ ግንባታ በሁለት ዓመት ጊዜ ውስጥ ተጠናቆ ለአገልግሎት እንደሚበቃ ይጠበቃል። ተመልካቾቻችን ከሰሞነኛ ዝግጅት ተመልሰናል። ወደ ቀጣዩ ስናልፍ ለጤና የተሰኘ ፕሮግራማችን እናገኛለን። ባልደረባችን ስንቅነሽ ሞላ በጤናው ዝግጅት የሽንት ማስተላለፊያ ቱቦ ወይም ዩሪናሪ ትራክት ኢንፌክሽንን በተመለከተ ያዘጋጀችው ፕሮግራም አለ። እሱን ተከታትለን ተመልሰን እንገናኝ። የሽንት መስመር ስንል የላይኛው እና የታችኛው የሽንት መስመር ብለን እንከፍላቸዋለን። ከኩላሊት እና ከኩላሊት ወደ ፊኛ የሚወስድ ቱቦ ጨምሮ ከፊኛ በላይ ያሉት የላይኛው የሽንት መስመር ይባላሉ። ከፊኛ በታች ያሉት አካላቶቻችን የታችኛው የሽንት መስመር ይባላሉ። እና ይህ የሽንት መስመር ላይ ሊፈጠር የሚችሉ ኢንፌክሽኖች የሽንት ቧንቧ ኢንፌክሽኖች እንላቸዋለን። አይነት አለው እንዳልኩሽ፣ መስመር አለ። የላይኛው እና የታችኛው ብለን ከፍለን እናያቸዋለን። እሱ የሚያሳዩት ምልክቶችም ይለያያል። ሕክምናውም ያው የመድኃኒቱ አይነት ሳይሆን የምንሰጥበት መንገድ መድኃኒቱንም ይለያል። የላይኛው የሽንት ቱቦ ኢንፌክሽን ሲሆን ጠንከር ያለ ጫን ያለ ስለሆነ ሞስትሊ ሕክምናውም ላይ ምርመራውም ላይ የሚያሳዩት ነገር ምልክቶቹም ላይ ለውጥ አለው ከታችኛው የሽንት ቱቦ ኢንፌክሽን ይልቅ ማለት ነው። የላይኛው የሽንት ቱቦ ኢንፌክሽን ሲሆን ሽንት መስመር ኢንፌክሽን ሲሆን እና የታችኛው የሽንት መስመር ኢንፌክሽን ሲሆን የሚያሳዩት ምልክቶች ዲፍረንስ አላቸው። የታችኛው የሽንት መስመር ኢንፌክሽኖች ሲፈጠሩ ዩዥዋሊ የሽንት ማጣደፍ፣ ቶሎ ቶሎ መምጣት፣ የማቃጠል ስሜት፣ ሽንት ሸንቶ ከጨረሱ በኋላ ያለመጨረስ ስሜት የመሳሰሉትን ያካትታል። ነገር ግን የላይኛው የሽንት መስመር ኢንፌክሽኖች ስንል ያው የኩላሊትና ከፊኛ ላይ ከኩላሊት ወደ ፊኛ የሚወስደው የሽንት ቱቦ ዩሬተር የሚባለው እነሱ ላይ ኢንፌክሽን ሲፈጠር የሚኖረው ስሜት ደግሞ ምልክቶቹ የተለያዩ ይሆናሉ። ትኩሳት ይኖራል፣ የማንቀጥቀጥ ስሜት፣ ማቅለሽለሽ፣ የማስታወክ ስሜት፣
እና ከታች የታችኛው ሽንት ቱቦ ኢንፌክሽን መስመር ሲኖር የሚኖሩት ምልክቶችን አጠቃለው ሊኖር ይችላል። ነገር ግን እነዚህ የተናገርናቸው የላይኛው ሽንት ቱቦ ኢንፌክሽን ሲኖር የሚኖሩት ምልክቶች በታችኛው ሽንት ቱቦ ኢንፌክሽን ላይ ሲፈጠር አናገኛቸውም። እንደ ምልክት መቅላቱን ሳይሆን ሽታ መቀየሩን መደፍረስ እንደ ምክንያት ሊሆን ይችላል። መቅላቱ ግን ስፔሲፊካሊ የሽንት ቱቦ ኢንፌክሽንን ብቻ እንድንጠረጥር አያደርገንም። የተለያዩ የሽንት መስመር ላይ ሊፈጠሩ የሚችሉ ህመሞችን ሽንት መቅላት ሽንት ደም ይቀላቀል ሽንት እንዲኖር የሚያደርጉ ብዙ ህመሞች አሉ። ህፃናት ላይ ሲሆን ግን እነዚህ ምልክቶችን ተናላይ እናገራቸው ይችላሉ። ግን እኛ ምን አይተን ማወቅ እንደምንችል ምን አይተን መጠርጠር እንደምንችል ማወቅ አለብን። ለምሳሌ አሁን ህፃናቶች ባይናገሩም የማቃጠል ስሜት ሲኖራቸው ሽንታቸውን ሲሸኑ ያለቅሳሉ። ሽንታቸውን ሲሸኑ ይነጫነጫሉ። ወይንም ደግሞ ሽንቴን አልሸናም ብሎ ሊያስቸግሩ ይችላሉ። ትኩሳት ሊኖራቸው ይችላል። ግን ትኩሳቱ ከየት እንደመጣ ላይታወቅ ይችላል። ሳል ላይኖራቸው ይችላል። ሌላ ምልክቶች ሳይኖራቸው ከሽንቱ ጋር ብቻ በተያያዘ የትኩሳት ማቅለሸሽ ማስታወክ ስሜት ሊኖራቸው ይችላል። ስለዚህ ፕሬዘንቴሽናቸውን ክሊር አድርጎ መናገር ስለማይችሉ ማየት ያለብን ነገር መጠንቀቅ አለብን እነሱ ላይ ማለት ነው። አዋቂም ወንዶችና ሴቶች ላይ ተናወዳደር ከፊኛ ወደ ውጪ እንዲወጣ የሚያደርገው የሽንት ቱቦ ዩሬትራ የሚባለው ሌንግዙ ርዝማኔው ይለያያል። የወንዶች ላይ ኦልሞስት 18 እስከ 20 ሴንቲሜትር አካባቢ ሲሆን ሴቶች ላይ ከ4 እስከ 5 ሴንቲሜትር ነው። እና ያቺ እጥረቷ ከውጪ ያሉ ኢንፌክሽኖች ወደ ላይ ወጥተው ከውጪ ያሉ ባክቴሪያዎች ወደ ላይ ወጥተው ኢንፌክሽን እንዲፈጥሩ የተመቻቸው ሁኔታ ይፈጥርላቸዋል። ሌላው የሴቶችና ወንዶች ላይ እንዳልኩት ሌላ ተፈጥሮ የሚለየው ነገር ከፊንጢጣ ሰገራ ከመውጫ እና ከሽንት መሽኛ ያለው ፕሮክሲሚቲ ዲስታንሱ ሴቶች ላይ አጭር ነው። ስለዚህ እነዚህ የገት ፍሎራዎች የአንጀት ባክቴሪያዎች ንጽህና ጉድለት የሚኖር ከሆነ ሃይጂን ላይ ችግር ካለ ኢንፌክሽን ለመፍጠር ፕሮን ነው ከወንዶች ይልቅ ማለት ነው። ዩዥዋሊ ሴክሹአሊ አክቲቭ የሆኑ ሴቶች ላይ በስቶል እናገኘዋለን። ሌላው ደግሞ ህጻናቶች ላይ ሲሆን ከሁለት ዓመት በታች የሆኑ ህጻናቶች ለምሳሌ ቤተሰቦቻቸው ሃይጂናቸውን ሲሸኑ ራሳቸውን ተቆጣጥረው ሄደው ምንድነው ስለማይጸዳዱ ቤተሰቦቻቸው ክሊን ያደርጓቸዋል። ግን ከፍ ያሉ ሲመጡ ከሁለት ዓመት በላይ የሆኑ ሲመጡ ራሳቸውን ሽንታቸውን ተቆጣጥረው መጸዳዳት የሚችሉበት እድሜ ላይ ደርሳሉ። ነገር ግን ራሳቸውን በስርዓት ክሊን የማድረግ በስርዓት ማጽዳት አቅሙ የላቸውም። ስለዚህ በዛ እድሜ ክልል ውስጥ ያሉ ህጻናቶችና አዋቂዎች ላይ የበለጠ ይበዛል። አፈጣጠራችን ሁኔታ አንድ ዋናው ምክንያት የሚለየን ከወንዶች የሚለየን ያፈጣጠራችን ሁኔታ ነው። ሌሎች ሪስኮች አሉ የሽንት ቱቦ ኢንፌክሽን እንዲፈጠር የሚያደርጉ ያው ሴቶችንም ወንዶችንም ሳይለዩ። ለምሳሌ አሁን ሽንት መቋጠር ልምድ ያለው ሰው ሽንቱን ቶሎ ቶሎ የማይሸና ከሆነ ሴትል ሲያደርግ ሳይንቀሳቀስ ሲቀር እዛ ውስጥ ባክቴሪያ የማደግ ፕሮባቢሊቲ አለው። እሱ ኢንፌክሽኑን ይፈጥራል። እሱ ሪስክ ለሴቶችም ለወንዶችም ላይ ሊፈጥር ይችላል። ሌላኛው ደግሞ የአፈጣጠር ችግር ወንዶችም ላይ ሴቶችም ላይ ሊኖር የሚችል የሽንት መስመር ላይ፣ ኩላሊት ላይ የመሳሰሉት ህጻናቶች ላይ ደግሞ ወንዶች ላይ ለምሳሌ ፖስቴሪየር ዩሬትራል ቫልቭ እንደሚባሉት አይነት በሽታዎች አሉ እና እነሱ ነገሮች ሲኖሩ የአፈጣጠር ችግርም ሲኖር ሪስክ ይሆነዋል የኢንፌክሽኑ እንዲፈጠር ማለት ነው። ሽንት አለመቋጠር፣ ውሃ በደንብ ፈሳሽ መጠቀም፣ ከዛ ሃይጂን ንጽህና መጠበቅ፣ ግብረ ስጋ ግንኙነት ካደረጉ በኋላ ሽንት እንዲሸኑ አድቫይስ ማድረግ እና ውሃ በደንብ እንዲጠጡ ክሊን እንዲያደርጉ አድቫይስ ማድረግ ያስፈልጋል። ያው ቅድም እንዳልኩሽ ሴክሹአሊ አክቲቭ የሆኑ ኤጅ ግሩፖች ላይም የሽንት ቧንቧ ኢንፌክሽን የሚፈጠር ነገሩ ከፍተኛ ስለሆነ ማለት ነው። የላይኛው የሽንት ቧንቧ ኢንፌክሽን ሲሆን እና የታችኛው የሽንት ቧንቧ ኢንፌክሽን ሲሆን ትሪትመንቱም የዛን ያክል ይለያያል። የታችኛው የሽንት ቧንቧ ኢንፌክሽን ሲሆን መድኃኒቶች፣ በአፍ የሚወሰዱ መድኃኒቶች ዩዥዋሊ ከቨር ያደርጓቸዋል። ያው እርግዝና ላይ የሚከሰት ከሆነ ደግሞ ያው እርግዝና ላይ የማይፈቀዱ መድኃኒቶች ከሆኑ ወደ እርግዝና ላይ መሰጠት የሚችሉ ሌላ ኦፕሽኖች ስላሉ እነሱም በመውሰድ በአፍ በሚወሰደው ትሪት መደረግ ይችላል። የላይኛው የሽንት ቧንቧ ኢንፌክሽን ሲሆን ሞስትሊ የኩላሊት ኢንፌክሽን በሚኖርበት ጊዜ ፕሪፈር የሚደረገው በደም ስር የሚሰጥ የመድኃኒት ቢሆን ፕሪፈር ይደረጋል። ቢያንስ ይሄ ያልኩሽ የትኩሳቱ የማንቀጥቀጡ ስሜት እንደዚህ የሚታዩት
ملكتوش سبسايدس كادر غودرس بدم سر مدانيتون سدن كذا بوانا ودمي وات مقير يتشالال ሰው ግንዛቤ ሊኖረኝ በጣም ፕሪቫለንት የሆነ በአዋቂዎች ተመላላሽ ታካሚ ላይ በተደጋጋሚ የምንመለከተው ኬስ ስለሆነ ፕሪቨንት ለማድረግም ደግሞ ለመከላከልም ቀላል የሆነ ነገር ስለሆነ እነዚህን ልምዶች ወስዶ ህብረተሰቡ በራሱ መከላከል የሚችላቸው ነገሮች ስለሆኑ ተጨማሪም ነገር ስለማያስፈልግ እነዚህ ነገሮች ልምዶቹን ቢያካብር ጥሩ ነው ላለው ሌላው ደግሞ በጣም ህጻናት ከሁለት አመት በታች ያሉ ህጻናቶች ላይ ደግሞ በጣም የመነጫነጭ የማልቀስ ነገር የሚኖራቸው ከሆነ ሽንታቸውን በሚሸኑበት ጊዜ ምልክቶቹም ቶሎ ኖቲስ ቢያደርጉ ቢመለከቷቸው ለህክምናም ይጠቅማል ቀደም ሲል በቀረበው ሽንት ማስተላለፊያ ቱቦ ኢንፌክሽን ላይ ጥሩ ግንዛቤ እንዳገኛችሁ ተስፋ እናደርጋለን። አሁን ደግሞ በአጀንዳ ዝግጅታችን በጅማ ዩኒቨርሲቲ ኮምፕረሲቭ ስፔሻላይዝድ ሆስፒታል የካንሰር ህክምና አገልግሎት አሰጣጥን እንቃኛለን። ባልደረባችን ዮናታን ጌታውን ያዘጋጀውን ስንቀነሽ ሙላት አቀርባለች። መልካም ቆይታ። ወይዘሮ መሰረት እንዳለ በደቡብ ምዕራብ ኢትዮጵያ የቤንች ሸኮ ዞን ኗሪ ናቸው። ለተጨማሪ ህክምና በጅማ ዩኒቨርሲቲ ኮምፕረሲቭ ስፔሻላይዝድ ሆስፒታል የካንሰር ህክምና ክትትል ለማድረግ ተገኝተዋል። ነፍሰጡር ነበርኩ። ነፍሰጡሩኝ 4 ወር ምናምን እርግዝና ላይ ያለው ደም ይፈሰይ ነበር። ከዛ ያለ ረፍት ሳደርግ ይቆማል፣ እንደገና እንትስል ይደማል። ማህፀኔ ላይ ትንሽ እብጠት ነገር አለና ያን እብጠት ነገር ይሄ አመጣሽ ከወለድሽ ችግር ነው። ስለዚህ እኛ ኦፕራሲዮን አድርገን እናዋልሽና ከዛ ከወለድሽ በኋላ ከሶስት ወር በኋላ ነይና ያለው ነገር እናያለን አሉ። እሺ ብዬ ወለድኩ። ከዛ ሶስት ወር ሲሞላኝ በኦፕራሲዮን አዋልደውኝ ሶስት ወር ሞላኝ። ከዛ በሶስተኛ ወሬ ሄጄ ሳምፕል ከማህፀኔ ላይ ወስደው ለጳውሎስ ሆስፒታል ሪፈር አደረጉኝ። ከዛ ጳውሎስ ሆስፒታል እጄ ያን የተሰጠኝን ሳምፕል እጄ ሰጠውትን በወሩ ቀጥረውኝ እጄ በወሩ ውጤት ደርሶ ሲነገረኝ ያው የማህፀን ጫፍ ካንሰር ስቴጅ 2B የሚባል አለ ተባልኩ። ከዛ አጋጣሚ እዚህ ጨረር ሊጀምር ነው ጅማ ይፈር አድርጉኝ አልኳቸው። ከዛ እዚህ መጣሁ። የመጀመሪያው ጨረር ታካሚ እኔ ነኝ። እዚህ ጅማ እሁድ ተመርቆ ሰኞ ዕለት እኔ እዚህ ጨረር ጀመርኩ። አቶ ብዛዩ ጣፋም የሶስት አመት ልጃቸውን ለማሳከም በጅማ ዩኒቨርሲቲ ኮምፕረሲቭ ስፔሻላይዝድ ሆስፒታል ባገኘናቸው ጊዜ ልጃቸው በተደጋጋሚ ይታመም እንደነበረ ነግረውናል። መጀመሪያ አለርጂክ አመመው፣ እግሮቹ ቆሰለ። እሱን ይዘው ባለው ሐኪም በክሊኒክ ሳሳክም ቁስሉ ዳነ። ቁስሉ ሲድን ጉልበቱና እጁ አካባቢ የማንከስ አነከሰ። እሱን ስንጠይቀው አያ ረግጦኝ ነው ይላል፣ ካፕቲ በልቶኝ ነው ይላል፣ ኦጌሻ ጋር ወሰድን ምናል ምናል ሊድና ያልቻለ። ከዛ አለፌ እንግዲህ እዛ ገጠር ክሊኒክ ላይ ብዙ ቦታ አስታመምኩ አሳከምኩ። ሳይሆን ሲቀር ወደ ሚዛን አማን ሆስፒታል ወሰድኩ። በግል ማሳከምኩ፣ በሆስፒታል ደረጃ ማሳከምኩ። ሊገኝ አልቻለ በሽታው። እንግዲህ ሳይሆን ሲቀር ልጁ በጣም ትኩሳቱ ባስበት ምግባይ በላም በጣም ይታመማል። ቀንም ለሊት መተኛት ነው በቃ። ሳቅተኝ ወደዚህ ወደ ጅማ ይዤ መጣሁ። እዚህ ፍሮምሲስ አስገብቼ እዛ ተመረመረ። እዛ ሊያገኙትም አልቻሉ። ምልክቶቹ አገኙና በሪፈር ወደዚህ ሆስፒታል አስተላለፉኝ። ወደዚህ ሆስፒታል ከገባሁ በኋላ እዚህ ታይቶ በ48 ሰዓት ውስጥ ታወቃል አሉና ከወገቡ ወሰዱ፣ መረመሩ፣ ካንሰር ነው አሉኝ። በጣም ደነገጥኩ፣ በጣም አለቀስኩ። በቃ እኔ ካንሰር ሲሰማ በኔ ዕድሜ በጣም ከባድ በሽታ ነው፣ ብዙም አይታወቅም። ሰው የተያዘን በዛ ሚድን የለም፣ በቃ እንደዛ ይሞታል ብዬ በጣም አዘንኩ። ዶክተር ድሪባ ፋፎ በጅማ ዩኒቨርሲቲ ኮምፕረሲቭ ስፔሻላይዝድ ሆስፒታል የህፃናት ካንሰር ሐኪም ናቸው። እንደርሳቸው ገለጻ ካንሰር ህመም በጊዜ ከተለየና ህክምና ከተደረገለት ሊድን የሚችል ህመም ነው። ህመሙ በተለይም በህፃናት ላይ ከተከሰተ መለየት የምንችልባቸው መንገዶችን ጠቁመውናል። አንደኛ ያው በሽታው ብዙዎቹ ከሌሎች በሽታ ጋር ይመሳሰላል። ሰው ከሌላ በሽታ ነው ብሎ እንዲያክም የሚያደርገው ራሱ ከሌላ በሽታ ጋር ስለሚመሳሰል ነው።
عند لمسالة تكوسات رزم يالك زي كل سامن تبلاي كبدات مكنس ليلت مالاب نزي بشتا ملكتوج ليلوج بشتا اوتشم ليونو تشلالو بتام كومان يهونو يزانات بشتا نتيبر تي بي اتش اي بي ليونو تشلالو ليلوج يا كانفيكشن يتنسو بشتا اوتشم ليونو سلامچلو ليلا نغر نو يتباله يتاكمه يتمكره يتمكره مچراشالا ايل دنسيل انداندوچو زام موتالو ወደዚህ ደሞ ሲመጡ ከተሰራጨ በኋላ ጉዳት ከደረሰበት በኋላ ያደርሳል ማለት ነው። ስለዚህ ማንኛውም ልጅ በአከባቢያችን በሚሰጣው ህክምና ካልተሻለው ትኩሳት ረዘም ያለ ትኩሳት ካለው ክብደቱ በጣም ከቀነሰ ላብ የሌሊት ላብ የበዛበት ከመጣ ካንሰር ሊሆን ይችላል። ብዙ ካንሰር አይነት እነን ሊያመጡ ይችላሉ። የደም ካንሰር፣ የጢ ካንሰር ሌሎችም ደግሞ ከሌሎች አይነት ካንሰሮችም እነዚህ ምልክቶች ሊያመጡ ስለሚችሉ ይሄ በሌላ ህክምና ያልተሻለ ምክንያቱ ያልተገኘለት ምልክት ሲኖር ወደ ተሻለ ህክምና ልኮ ይሄንን በሽታ ካንሰርም ሊሆን ስለሚችል ሌላም በሽታም ሊሆን ስለሚችል እንዲመረመር ቤተሰብን ማበረታታት ከጤና ባለሙያ ይጣበቃል ማለት ነው። በሀገራችን የካንሰር ህክምና ከሚሰጥባቸው ማዕከሎች አንዱ የሆነው የጅማ ዩኒቨርሲቲ ኮምፕሬሲቭ ስፔሻላይዝድ ሆስፒታል የካንሰር ህክምና ማዕከል ከጅማ ዞንና አካባቢው ለሚመጡ በርካታ ህሙማን የተለያዩ የካንሰር ህክምና አገልግሎቶችን በመስጠት ላይ ይገኛል። በማዕከላችን የሚሰጡት የካንሰር ህክምና አይነቶች በዋነኛነት የካንሰር ቀዶ ህክምና፣ የጨረር ህክምና እና የኬሞቴራፒ ህክምና ናቸው። ህክምናው የሚወሰነው በካንሰሩ አይነት ይወሰናል ማለት ነው። ስለዚህ የጨረር ህክምና ተመላላሽ ህክምና ነው። ስለዚህ ተመላላሽ የጨረር ህክምና አለን። የኬሞቴራፒ ህክምና ተመላላሽ የኬሞቴራፒ ህክምና አለን። ተኝቶ የማከም ኬሞቴራፒ ህክምና አለን። ወይዘሮ መሰረትና ያቶ ብዛዩ ልጅ በሆስፒታሉ የካንሰር ህክምና የተደረገላቸው ሲሆን ህክምናው ውጤታማ እንደነበረም ነው ያጫወቱን። ዶክተሮቹ እኔ እንዴት ብዬ እንደምናገር ግራ ይገባኛል። አረለም ዶክተሮች ከጥበቃ ጀምሮ በጣም ጥሩ ጥሩ ብለን ማትገልጸው ናቸው። በቃ እኔ እንጃ እኔ ለኔ ያላቸው ለኔ ብቻ ሳይሆን አያለው ሌሎቹንም በጣም በንከብካቤ በጣም ይረዱሃል፣ ሁሉ ነገርን ይረዱሃል። በቃ አሁን በጣም ደህና ነኝ። በጣም እኔ ወደዚህ ስላክ በጣም ከሲታነኛ ቃሉ ራሳቸው 40 ኪሎ ነኝ። አሁን ግን እግዚአብሔር ይመስገን ይኸው ኪሎም ጨምሮ እንደምታይ እንግዲህ አሁን እኔ ታማሚ አልመስልም አይደል? ሰው እንዲህ ታማሚ ያለው ስል አያምኑም እንዴ እሱም ይገልበሽ ታደል እንዴ ምናምን ይሉኛል። አረ በጊዜ ከታከምን አይገልም። ስሞቹ በጣም ነው። እኔ እንደውም ሞታል ብዬ መጀመሪያ እንዳሰብኩት አልሆነ። በሐኪሞቹና በእግዚአብሔር ብርታት ነው እስካሁን ድረስ ሐኪሞቹ በጣም ነው ተባበሩኝ። በጣም ነው አከሙልኝ። ኬሞ የወሰደ ኬሞውን ደግሞ ይሄን ይሉቀን የሚወስደው በኢንፌክሽን ሲታመም እሱን ሲታከም ሲታከም እየረዘመ እንግዲህ አራት ወር ውስጥ አሁን ጨርሷል። ከይመውን ሰሞኑ ኢንፌክሽን ትንሽ ስላመመ ያው እየታከመ ነው። ካለው የካንሰሩ መጠን ወደ አራት ዙር መጨርሷል። እንዳውም ሰሞኑን ትወጣለ ያሉኝ ነው ሐኪሞቹ። ካንሰሩ ወርደዋል። የጅማ ዩኒቨርሲቲ ኮምፕሬሲቭ ስፔሻላይዝድ ሆስፒታልን በቀጣይ የካንሰር ህክምና የልህቀት ማዕከል ለማድረግ የተያዘው እቅድ ከተሳካ እንደ ሀገር በካንሰር በሽታ ለሚሰቃዩ ህሙማን ተስፋ ከመሆን ባሻገር ለሌሎች ተቋማትም ተሞክሮን ለማካፈል ትልቅ እድል የሚፈጥር ነው። ግን በአገር ደረጃ ጠቅላላ ያለንበት ስታተስ ካየ ይሄ ትልቅ ደረጃ ነው። አንድ አድቫንስድ የሆነ ህክምና እዚህ መስጠታችን አይማሪቲ የሚባለው አርክቴራፒ የሚባለው በጣም አድቫንስድ የሆነ ድሮኛ እሱን ለማየት ነው ውጭ ሀገር ምን ሄደው አሁን እዚህ ጋር ስንሰራ በጣም የሰለጠነ ሰው ኃይል እዚህ ያሰለጠነ ነው ያለነው። ለምሳሌ ኦንኮሎጂስቶቹን እዚሁ ጀምረናል። ድሮ ዩሮፕ የሚሄዱ ሜዲካል ፊዚስቶቹም እዚሁ እንዲጀምሩ ፕሮጀክት ነድፈናል። በሁለት ዓመት ውስጥ ወደ 3 ሚሊዮን የሚያክል ዶኔሽን አሸነፈን የተገስቶ እየመጣልን ነው ጋዎች። ስለዚህ ከመንግስት ምን ተጠብቀው አንድ ባንከር አለን ክፍት። እሱ ባንከር ላይ አንድ ማሽን ከተገዛልን አሁን በቀን 80 90 እናከመውን ፔሸንት ወደ ደብል ነው እናረጋው ወደ 200 180 ድረስ ማከም እንችላለን። ክብራን ተመልካቾቻችን ፕሮግራማችን አልተቋጨም። በቀጣይነት ደግሞ እንግዳ ዝግጅታችን ይቀርባል። የዛሬው እንግዳችን ዶክተር ቴዎድሮስ ጌታቸው ይባላሉ። በጤና ሚኒስቴር በተለያዩ የስራ ኃላፊነቶች በሰሩ ስራ ሽልማትና ውቅና አበርክቶላቸዋል። ዘውድ ጉልማ አዘጋጅቶታል። አብረን እንከታተል።
የተወለድኩት አዲስ አበባ ነው። ነገር ግን አባቴ ያው የሃይ ስኩል መምህር ስለነበረ በወቅቱ የትምህርት ጉዞዬ በተለያዩ ተቋማት የአባቴ ስራ በቀያየረበት ቦታ ላይ የተከተልኩ ነው። የህፃናት አምባ የቀድሞ ህፃናት አምባ እስከ 8ኛ ክፍል ትምህርቴን ጨርሻለሁ። ከዛም በኋላ ናዝሬት ወይም አዳማ እስከ 11 ከተማርኩ በኋላ 12ኛ ክፍልን ተመልሰን አዲስ አበባን ያጠናቀቅኩት። እንግዲህ ያው በወቅቱ 12ኛ ክፍል እንዳጠናቀቅኩኝ የመግቢያ ውጤት የዲፕሎማ ነው ያመጣሁት። በዛ መሰረት መንግስት በተቋሞች ውስጥ በሚመደበው መሰረት እንዳጋጣሚ ነው በርግጥ ሁለተኛ ምርጫዬ ነበረ በወቅቱ። ሁለተኛ ምርጫዬን በዲፕሎማ አዲስ አበባ ዩኒቨርሲቲ ላይ ተመድቤ ከ1989 እስከ 91 ድረስ የዲፕሎማ ትምህርት በህክምና ላቦራቶሪ ተምሬያለሁ። እንግዲህ ከዛ በመቀጠል በማታው የትምህርት ዘርፍ የዲግሪ ትምህርቴን እየተከታተልኩ ስለነበረ በ2000 ዓመተ ምህረት ዲግሪንም ስጨርስ በ2003 እና 2004 ለሁለት ዓመት የማስተርስ ትምህርቴን በመቀሌ ዩኒቨርሲቲ ተከታተዬ ጨርሻለሁ። እንግዲህ ከዛ በመቀጠል የፒኤችዲ ትምህርት ከጎንደር ዩኒቨርሲቲና የለንደን ስኩል ኦፍ ሃይጂን ኤንድ ትሮፒካል ሜዲሲን ጋር በመተባበር ለአራት ዓመት የፒኤችዲ ትምህርቴን በ2012 አጠናቅቄያለሁ። የመጀመሪያ ስራዬን የጀመርኩት በላብራቶሪ ቴክኒሽያንነት ነው። በዲፕሎማ ወደ አጋሮ በመሄድ አጋሮ ነው ለተወሰነ ጊዜ ስራ የሰራሁት። ከዛም በኋላ ወደ አዲስ አበባ በመመለስ በመንግስትና በግል ተቋማት ላይ በላብራቶሪ ቴክኒሽያንነት ለረጅም ዓመታት እስከ 1999 መጨረሻ ድረስ ሳገለግል ከቆየው በኋላ በ2000 ዓመተ ምህረት የኢትዮጵያ ህብረተሰብ ጤና ኢንስቲትዩትን በላብራቶሪ ቴክኒሽያንነት ተቀላቀልኩኝ። እንግዲህ በፊት የኤፒዲሞሎጂና ባዮስታቲክስ ክፍል ይባል ነበር። አሁን የምሰራበት ክፍል በጀማሪ ተመራማሪነት የስራ መደብ ስራዬን የጀመርኩት። ከዛ በኋላ ያው በሂደቶች በዛው ክፍል ውስጥ እስካሁን ድረስ እስከ መሪ ተመራማሪ ድረስ ቆይቻለሁ። እኔ አሁን የምመራው ክፍል የስርዓተ ጤናና ስነ ተዋልዶ ምርምር ዳይሬክቶሬት ነው። የምርምር ጥናቶችን ማካሄድ ነው የክፍሉ ዋና ስራ። ከዚህም በተጨማሪ ደግሞ በስነ ተዋልዶ ላይ የሚደረጉ በጤና ሚኒስቴር ወይም በሌላ የባለድርሻ አካላት የሚደረጉ የትግበራ ስራዎችን መመርመርና የተሻለ ውጤት እንዲያመጡ ደግሞ መረጃዎችን ማቅረብ ነው። በላብራቶሪ ቴክኒሽያንነት መጀመሪያ በተቀጠርኩበት ክፍል ላይ አንድ የምርምር ስራ ሀብዬ የጀመርኩት የላብራቶሪ የሚመጡ ናሙናዎችን ወደ ተቋሙ የሚመጡ ናሙናዎችን የመድኃኒት ድረግ ሬዚስታንስ ወይም መድኃኒት የመቋቋም ኃይላቸው ምን ይመስላል የባክቴሪያዎችን የሚል አንድ ወረቀት አሳትሜያለሁ። ያቺ ታትማ ስትወጣ ለእኔ ትልቅ እንደ መጀመሪያም ልጅ ነው የማየው። ትልቅ ደስታን ይሰጣል። ያም ደግሞ ለቀጣይ ሌሎች ወረቀቶችን ለመስራት የሚያነሳሳ ነው የሚሆነው። ከዛ በኋላ እንግዲህ ያው በመቀጠል የማስተርስ ስራዬን የሰራሁት የመልቲ ድረግ ሬዚስታንት ወይም ደግሞ የመጀመሪያ የቲቢ መድኃኒትን የተቋቋመ የቲቢ ዝርያ ላይ ነው። ያ ያለባቸው ሰዎች ምን ያህል ዘመን በህይወታቸው ይቆያሉ የመሳሰሉት የሚለውን ነው። ይሄ ደግሞ ከላብራቶሪው የምርምር ወደ ህብረተሰብ ጤናው ወደ ሄልት ሲስተሙ ያስጠጋኝ ሁለተኛው ዘርፍ ነው። ከዛ ባሻገር ተቋሙ እንደምናውቀው ትልልቅ ሰርቬዎችን በሀገር አቀፍ ደረጃ የሚሰራ በመሆኑ በጣም ብዙ ዳታዎች አሉት። ስለዚህ እነዚህ ዳታዎች የምርምር ህትመቶቼን እንድሰራ አግዘውኛል። እንግዲህ በዚህ ክፍል ላይ በዋናነት ኃላፊ እስከመሆኔ በፊት በሀገር አቀፍ የጤና አገልግሎት ጥራትና አገልግሎት አሰጣጣቸው ምን ይመስላል የሚል ወይም ሰርቪስ ፕሮቪዥን አሰስመንት የሚል በ2005 እና 2006 በኢትዮጵያን አቆጣጠር ማለት ነው ትልቅ ጥናት አስተባብሬያለሁ። እንግዲህ ይህ ጥናት ብዙ መረጃዎችን የያዘ በመሆኑ ጥናቱ ካለቀ በኋላ ከዛ ውስጥ በጥልቅ አናሊሲሶች ዳታዎችን በመስራት ብዙ
ፐብሊኬሽኖችን ለማውጣት አገዞኛል። ከዛም በኋላ እንግዲህ በፒኤችዲ ትምርትም ጋር በተገናኘ በስራ ቆይታዬ የተለያዩ የህትመት ወረቀቶችን ለማውጣት ችያለሁ። እንግዲህ ያው ስራዎችን ለመሸለም ብለን አይደለም መንሰራው ሁሉም ሰው እንደዛ ነው የሚሰራው በያስባለው ስራዎቹ ግን የተለያዩ ሽልማቶችን እውቅናዎችን ይዘው ይመጣሉ። የተለያዩ የምርምር ውጤቶችን በማቀረብባቸው መድረኮች ላይ ለምርምር ወረቀቶቹ እውቅና ባቀረብኳቸው የተሰጡኛሉ። የኢትዮጵያ ህብረተሰብ ጤና አጠባበቅ ማህበር፣ የኢትዮጵያ ላብራቶሪ ማህበር እንደዚሁም ደግሞ በአለም አቀፍ ደረጃም ደግሞ የአለም አቀፍ የህብረተሰብ ጤና ኮንፈረንስ የሚባል አለ ዛም ላይ ያቀረብኳቸው በተለያዩ መድረኮች ላይ እንደዚህ አይነት እውቅናዎችን አግኝያለሁ። ግን እንደ ሀገር ይሄ ለኔ ትልቁና የመጀመሪያ ነው በያስባለሁ። ምክንያቱም ያው የመጀመሪያው ባለቤት የጤና ሚኒስትር ነው እንግዲህ እነዚህ ውጤቶችና ያንን ተመልክቶ እውቅና ስለሰጠኝ ያው ከፍ ያለ ምስጋናም አለኝ ለኔም ትልቅ ቦታ አለው። እውነት ለመናገር ስሜቱ ያው ትንሽ ከበድ ይላል። እኔ በተለያዩ እንግዲህ መድረኮች ላይ የምርምር ህትመቶችን አቅርቤ ያውቃለሁ። እንግዲህ የሽልማቱ ላይ ግን እውነት ለመናገር እንደዛ ያስፈራኝ የለም። ለውጤቶችን ለማቅረብ ሰውጣ እንኳን እንግዲህ ብዙ ጊዜ አልፈራም። ይሄ ግን ከዛኛው ራሱ ትንሽ ይለያል። ትልልቅ ሰዎች የነበሩበት ነው። በዚህ ደረጃ ለሀገር አስተዋጽኦ አድርጌያለሁ ወይ የሚለውን ነገር እንዳስብበትም የሚያደርግ ነው። የተለያዩ ዝብርቅርቅ ያሉ ስሜቶችን ነው ያስተናገድኩት። ራሴን ለማብቃት ለማሻሻል ጥረት አደርጋለሁ ብዬ አስባለሁ። ከዚህም ባሻገር ግን እንደ ተቋም ደግሞ ያው የኢትዮጵያ ህብረተሰብ ጤና ኢንስቲትዩት የምርምር ህትመቶችን ለማውጣት ስለሚሰራ የሚወጡት የምርምር ህትመቶች ወጥተው ሼልፍ ላይ ብቻ እንዲቀመጡ ሳይሆን ለፖሊሲ ጥቅም የሚውሉ ትልልቅ መረጃዎችን የያዙ የህትመት ውጤቶችን በማውጣት በሀገር ደረጃ በጤናው ዘርፍ ላይ ለፖሊሲ ለውጥ የሚያመጡ የምርምር ስራዎችን እሰራለሁ ብዬ አስባለሁ። አሁንም የጀመርናቸው የግራንት ያሸነፍኩባቸው ስራዎች አሉ። እንግዲህ እንደምናውቀው የህፃናት ሞት በኢትዮጵያ ብቻ ሳይሆን በዓለም አቀፍ ደረጃ በጣም እየቀነሰ አይደለም። ይህንን እንግዲህ የህፃናት ሞትን ለመቀነስ የሚያግዙ አዳዲስ የምርምር ስራዎችን በቀጣይ ይዤ እመጣለሁ ብዬ አስባለሁ። ያው ይህንን የምርምር ስራዎችን በምሰራበት ወቅት ያው ለብቻ አይደለም። በኢትዮጵያ ህብረተሰብ ጤና ኢንስቲትዩት ውስጥ ያሉ የስራ ባልደረቦቼ፣ ኃላፊዎች፣ አለቆቼ ሁሉንም ድርሻ ይወስዳሉ። ከጤና ሚኒስትርም ጋር በትብብር የምንሰራቸው ስራዎች ስለሆኑ ስለዚህ በኢትዮጵያ ህብረተሰብ ጤና ኢንስቲትዩት ውስጥ አብሮኝ የሚሰራው የሙያ ባልደረቦቼን ማመስገን እወዳለሁ። ከዚህም ባሻገር እንግዲህ ቤተሰብ ትልቅ ቦታ አለው። ቤተሰብ እናቴ በህይወት አለች፣ አባቴ በህይወት የለም። ስለዚህ እናቴ ይሄንን ያው ለማየት በቅታለች። አባቴ ያው የሃይ ስኩል መምህር ነበር ቀደም ሲል ብያለውና ትምህርት ላይ በጣም ትኩረት አድርጎ እንድንማር ይገፋፋን ነበረ እና የሱም እንግዲህ ውጤት ነው። ለእናቴ ምስጋናዬን አቀርባለሁ። ወንድሞቼ፣ እህቴ ከዛም ባሻገር ደግሞ ባለቤቴ በዋናነት እንግዲህ የቤት ውስጥ ስራውን እሷ በመያዟ ነው እኔ ወደ ምርምር ስራዎቹ በጣም ፎከስ ለማድረግ የቻልኩትና ሁሉንም ማመስገን እፈልጋለሁ። የዛሬ ፕሮግራማችን ቀደም ሲል የተከታተላችሁትን ይመስል ነበር። ከዝግጅቱ ጥሩ ቁም ነገር እንደጨበጣችሁ ተስፋ እናደርጋለን። ሳምንት በሌሎች አስተማሪ ዝግጅቶቻችን ተመልሰን እንመጣለን። ከመላው የስቱዲዮ ባለሙያዎች ጋር ሌኒ መሰለ ነበርኩ። እስከ ሳምንት መልካም ሳምንት።